ከማንኮራፋት ጋር በተገናኘ ደግሞ ባልደረባዬ ቴዎድሮስ ዘውዴ አንድ ፕሮግራም አዘጋጅቶልናል። ሰላም ጤና ይስጥልኝ ተመልካቾቻችን፣ እንዴት ናላችሁ? በሐምቴድ ስቱዲዮ ተዘጋጀ የሚቀርብላችሁ ማራኪ ጤና የመረጃ ሰዓታችን ላይ ነው የምንገኘው። ለዛሬ የማቀርብላችሁ የብዙ ሰዎች ችግር፣ የብዙ ትዳሮች የፍቺ መንስኤ ከሌሎች ሰዎች ጋር ለመተኛት ስለሚረብሸው የማንኮራፋት ችግርና መንስኤ ይሆናል። በዚህ ፕሮግራም ላይ ችግሩን፣ መንስኤውንና መፍትሄውን እናያለን። ማንኮራፋት በምንተኛበት ጊዜ በመተንፈሻ አካላታችን ላይ የሚፈጠሩ ለውጦች ምክንያት የሚመጣ ድምጽ ሲሆን አየር በአፍንጫና በአፍም ውስጥ በነጻነት መንቀሳቀስ በማይችልበት ጊዜ እንዲሁ ማንኮራፋት ይከሰታል። የማንኮራፋት ችግር በተለያዩ መልኩ ሊከሰት ይችላል። ለምሳሌ ስር የሰደደ አለርጂ፣ ለእንቅልፍ ችግር የሚዳርጉ የጤና እክሎች፣ እድሜ የገፋ ሲሄድ የጡንቻ ጥንካሬ ስለሚቀንስ የአየር መጨናነቅን ስለሚያስከትል፣ እንደዚሁም ከመጠን በላይ ደግሞ የአልኮል መጠጣት፣ ቶንሲል፣ ወፍራም መላስና የቤተሰብ ታሪክ የማንኮራፋት መንስኤዎች ናቸው። ማንኮራፋት አብሮን የሚተኛን ሰው ከመረበሽ ባለፈም አንዳንድ ትኩረት ሊሰጣቸው የሚገቡ የጤና እክሎች ምክንያት ሊሆንም ይችላል። በእንቅልፍ ሰዓት ማንኮራፋትን ለመቀነስ የተለያዩ ምክሮች ይሰጣሉ። ከነዚህም መካከል የትራስ ሁኔታን ማስተካከል ወይም መቀየር፣ የእንቅልፍ ሰዓትን ማስተካከል፣ በቂ ረፍት ለራስ መስጠት፣ ያለ እረፍት የሚሰሩ ከሆነ ደግሞ ለራስ እረፍት መስጠት ደግሞ ወሳኝ መረጃ እንደሆነ ሳይንቲስቶች ያነሳሉ። እንደዚሁም ደግሞ ክብደት መቀነስን ደግሞ ማንኮራፋት መንስኤ እንደ መፍትሄ ተብሎ የተቀመጠበት ሁኔታ እናያለን። በተለይም ደግሞ ከጊዜ በኋላ የመጣ የውፍረት ካለ ማንኮራፋት ሊጀምር ይችላል። ለዚህም ኤክሰርሳይዝ መስራት ይመከራል። በተጨማሪም ደግሞ መፍትሄ ተብሎ የተቀመጠው በጎኑ መተኛትና በሚተኙበት ወቅት በጀርባው ከመተኛት ይልቅ በጎኑ መተኛትና የአየር ቧንቧ መጥበብ በማስከተል ማንኮራፋትን መቀነስ ያስችላል። ሌላው ከላይ የተጠቀሱ ምቹ ትራስ መጠቀም የማንኮራፋት ልምዶችን በራስ ማስተካከል ያስችላል። በቂ እንቅልፍ ማግኘት ማለት በቀን እድሜው ያለበት ሁኔታ በሚመከረው አማካይ የ8 ሰዓት እንቅልፍ ጊዜ ማግኘት እንዳለበት ይመከራል። ይህም አንድ ማንኮራፋትን የምንከላከልበት ዘዴ እንደሆነ ሳይንቲስቶች ያነሳሉ። ሌላው ከአልኮል መጠጥ ጋር የተያያዘው አንድ ሰው መጠጥ ከወሰደ በኋላ ቢያንስ ከመተኛቱ በፊት ከ2 ሰዓት እስከ 3 ሰዓት ድረስ እንዲሁ እረፍት ማድረግ ያለበት ሲሆን ይህም የበዛ የጡንቻ መላላት እንዳይኖርም ያደርጋል። የማንኮራፋት ችግር ካለ ሲጋራ ማጨስ አይመከርም። ካልተቻለ ግን መቀነስ መሞከር፣ የአፍንጫ ቀዳዳዎችን ማጽዳትም ይመከራል። ጊዜያዊ የአየር መለዋወጥ እንዲሁ ማንኮራፋትን የሚያስከትል ሲሆን እንደ ጉንፋን ያሉ ችግሮችም ጊዜያዊ የሆነ ማንኮራፋት ችግር ሊከሰትባቸውም ይችላል። እነዚህ ጊዜያዊ ብለን የምንጠራቸው የማንኮራፋት ችግሮች ሲሆኑ ማንኮራፋት ብቻውን የጤና ችግር ብቻ ላይሆንም ይችላል። ነገር ግን ለተከታታይ ጊዜያት የሚረብሽ የማንኮራፋት ችግር ካለ በአቅራቢያው ወዳለ የጤና ተቋም ጎራ ማለትን እንመክራለን። መልካም እንቅልፍ። ሰው ሁሉ ቆንጆ ነው። ሐምቴድ ስቱዲዮ